سلام سلام ود يزي سيكريت تريننج سنتر بيتسابوش نديت ناتشو سلام ناتشوي تامينين انجدي بالفو chapter 5 behavior بارت 3 درسايتنال زاري دمو كذا ميقطلون بارت 4ን ይጀላችሁ ቀርብያለሁ እንግዲህ በዚህ በፓርት 4 ስር የተቀሩትን የለርንድ ቢሄቪየር ታይፖችን እናያለን ከክላሲካል ኮንዲሽኒንግ ጀምሮ እስከ ኢንሳይት ለርኒንግ ያሉትን ይጀላችሁ ቀርብያለሁ እንግዲህ በየማህሉ ክላሲካል ኮንዲሽኒንግ የሚለውን ክላሲካል ኮንዲሽኔትድ ያልኩ ካነበብኩኝ በዛ ወይ እንድትረዱት ያሳሰብኩኝ ቤተሰብ ያሉናችሁ ቤተሰብ ሁኑ ሼር ላይክ ኮሜንት በማድረግ እንድታበረታቱን ጠይቃችኋለሁ እንግዲህ ቀጥታ ወደ ዛሬው ትምህርት ክፍለ ጊዜ የማመራ ይሆናል ማለት ነው እንግዲህ ዛሬ የምናየው ስለ ክላሲካል ኮንዲሽኒንግ ይሆናል ማለት ነው ክላሲካል ኮንዲሽኒንግ ምን ማለት ነው ኤግዛምፕሎቹስ እንዴት ይገለጻሉ የሚለውን አብረን የምናይ ይሆናል In classical conditioning a naturally occurring stimulus become associated with different stimulus which now also produce the same response ምንድነው የሆነ ስቲሙለስ አለ ስለዚህ የሆነ ስቲሙለስ አለ ለዚህ ስቲሙለስ ደግሞ የምንሰጠው ተፈጥሯዊ ምላሽ አለ ወይ naturally response እንሰጠዋለን so ሌላ ስቲሙለስ ደግሞ ከዚህ ስቲሙለስ ጋር ምንም አይነት ግንኙነት የሌለው ሌላ ስቲሙለስ አለ እዚህ ጋር ነገር ግን ከጊዜ በኋላ ይሄኛውን የመጀመሪያውና ሁለተኛውን ሪስፖንስ ግንኙነት እንዲኖራቸው እናደርጋለን ሶ ግንኙነት እንዳላቸው ወይ ደግሞ እንዲኖራቸው ካደረግን በኋላ ከጊዜ በኋላ ለዚህኛው ለመጀመሪያው ስቲሙለስ ሰንሰጥ የነበረውን ሪስፖንስ ለዚህኛውም ስቲሙለስ ተመሳሳይ የሆነ ሪስፖንስ የምንሰጥ ከሆነ ይሄንን ክላሲካል ኮንዲሽኒንግ እንለዋለን ማለት ነው ይሄ ማለት ምን ማለት ነው ለምሳሌ እናንተ 7 ሰዓት ላይ ምግብ ይቀርብላችኋል እንበል ሶ ምግብ በሚቀርብላችሁ ሰዓት የምግቡ ሽታ የተነሳ የራብ ስሜት ይሰማችኋል ሶ ሁሌ 7 ሰዓት ላይ ምግብ እየበላችሁ የሆነ ጊዜ ላይ ግን ልክ 7 ሰዓት ሲደርስ ምግቡ ቀርቶ ለስላሳ መጣላችሁ እንበል ሶ እናንተ አሁን ለዚህ ለስላሳ የራብ ስሜት አይሰማችሁ ምክንያቱም እናንተ 7 ሰዓት ላይ የለመዳችሁት ምንድነው ምግብ ነው ስለዚህ ምግቡን በመታዩበት ጊዜ ነው የራብ ስሜት የሚሰማችሁ እንጂ ለዚህ ለስላሳው ምንም አይነት ምላሽ አይኖራችሁ ነገር ግን ከሆነ ጊዜ በኋላ ደግሞ ልክ 7 ሰዓት ሲሆን ለስላሳው ምግቡም አንድ ላይ በሚመጣበት ሰዓት የራብ ስሜት ይሰማችኋል ምክንያቱም ምግቡ አልቀራ ስለዚህ ሁሌ 7 ሰዓት ላይ ምግቡም ለስላሳውም አንድ ላይ እየቀረበላችሁ በሚመጣ ሰዓት አይምሯችሁ ምን ያስባል ለካ ለስላሳውና ምግቡ ግንኙነት አላቸው ብሎ ያስባል ስለዚህ the next day ለክ 7 ሰዓት ሲደርስ ምግቡ ሳይመጣ እንኳን ቀርቶ ለስላሳው ብቻ ቢመጣ የራብ ስሜት የሚሰማችሁ ከሆነ እንደዚህ አይነቱን ባህሪ ምን እንለዋለን ክላሲካል ኮንዲሽኒንግ እንለዋለን ማለት ነው ሌላ ምሳሌ ልጨምርላችሁ እዚህ ጋር እንደምታዩት አይጥ አለ ህፃን ልጅ አለ ሌላ ደግሞ የሚረብሽ ድምጽ የሚያወጣ የሚጮህ ነገር አለ እዚህ ጋር አሁን ይሄ ህፃን ልጅ ምን አይፈራም አይጥ አይፈራም ስለዚህ አይጥ ጋር ብትወስዱት ይሄ ልጅ ምንም አይነት ምላሽ አይሰጥም ምክንያቱም ያው የሚያቃት አይጥ ናት አይጥን ለምዷታል ምንም አይነት ምላሽ አይሰጥም ላይጥ ነገር ግን ጩኸት ያለበት ቦታ ስትወስዱት ደግሞ ምን ይሆናል ጩኸት ስለማይወድ ስለሚፈራ ለጩኸቱ ምን ይሰጣል ምላሽ ይሰጣል ምን አይነት ምላሽ በማልቀስ ምላሽ ይሰጣል ማለት ነው ከዛም በኋላ አሁን መጀመሪያ ላይ አይጧና የሚጮህ ነገር ምንም አይነት ግንኙነት አልነበራቸው the next day ግን የሚጮህ ነገርና አይጧን አንድ ላይ ለህፃኑ ብታቀርቡት ይሄ ህፃን ልጅ ምን ይላል ያለቅሳል ስለዚህ አሁን ይሄ ህፃን ልጅ ምን ያስባል የሚጮው ነገርና አይጧ ግንኙነት አላቸው ማለት ነው ብሎ ባይምሮ ያስባል ስለዚህ the next day አይጧን ብቻውን ብታቀርቡለት ይሄ ልጅ ምን ማለት ይጀምራል ማልቀስ ይጀምራል ቀደም መጀመሪያ ላይ አይጥ አይፈራም ነበር ነገር ግን ከሚጮው ነገር ላይ እዚህ ጋር አብሮ ስለቀረበለት የሚጮው ነገርና አይጧ ግንኙነት አላቸው ብሎ ባይምሮ ውስጥ አስባል ስለዚህ the next day የማይፈራትን አይጥ በማይበት ሰዓት እንኳን ምን ያረጋል ማልቀስ ይጀምራል ማለት ነው ስለዚህ እንደዚህ አይነቱን ቢሄቪየር ምን እንለዋለን ክላሲካል ኮንዲሽኒንግ እንለዋለን ማለት ነው ምክንያቱም زيجا لذي لميش أو نجار يستأو من لاش من بمالتنا بمالكسنا زيجام درمو عيتو أنسياي يستأو من لاش من دنا بمالكسنا سلذي the same response يستأو مالتنا سلذي عند زي عينت behaviourوتشن من النلاش وعلن classical conditioning النلالن مالتنا ليلاو من دنا عندي يه classical conditioning يمنلو ب በሩሲያን ፊዚዮሎጂስት ኢቫን ፓቭሎቭ በሚባል ሳይንቲስት ነው በውሻ ላይ ኤክስፐሪመንት የሰራው ማለት ነው ስለዚህ ይሄ ኮንዲሽኒቲንግ ክላሲካል ኮንዲሽኒቲንግ ሪስፖንስ በኢቫን ፓቭሎቭ ነው ዲስክራይብ የተደረገው ማለት ነው እንግዲህ የተለያዩ ቫሪየስ ስቲሙለስ እና ሪስፖንሶች አሉ በዚህ በክላሲካል ኮንዲሽኒቲንግ ውስጥ ማለት ነው እንግዲህ እያንዳንዱን እናያለን የመጀመሪያው ምንድነው unconditioned stimuli ወይ ደግሞ US የምንለው ነው this is unconditionally or naturally and automatically trigger response አለ ምንድነው unconditioned response የምንለው ምንድነው ለሆነ ስቲሙለስ ተፈጥሯዊ የሆነ እኛ ወደን ፈቅደን ሳይሆን ተፈጥሯዊ የሆነ ምላሽ ለሆነ ነገር የምንሰጥ ከሆነ ያ ስቲሙለስ unconditioned stimulus ነው እንላለን ማለት ነው ለምሳሌ አሪፍ ማዛ ያለው የወጥ ሽታ በሚመጣብን ሰዓት ምን እናረጋለን የራብ ስሜት ወይ ደግሞ ምራቅ ምራቅ ይለናል አሁን ይሄ እኛ ወደን ፈቅደን ወይ ደግሞ በትምርት ያመጣ ነው ባህሪ አይደለም በቃ በተፈጥሮ ያለ ባህሪ ነው ስለዚህ ያ የምግቡ ሽታ ይሄንን ምላሽ እንድንሰጥ አስገድዶናል ማለት ነው ስለዚህ በተፈጥሮ ምላሽ እንድንሰጥ የሚያስገድደን ነገር ከሆነ ያ ነገር unconditioned stimulus እንለዋለን ማለት ነው ለምሳሌ እዚህ ጋር የቅድሙን ህፃን ልጅ አይታችሁ ከሆነ ምንድነው ህፃን ልጅ በሚፈራበት ሰዓት ምን ያረጋል ያለቅሳል በቃ እንባ ነው ይሄ በተፈጥሮ ያለ ነገር ነው በኔቸር ነው ማለት ነው ስለዚህ ይሄ የሚጮው ነገር ይሄንን ህፃን ልጅ በተፈጥሮ ያለውን ሪስፖንስ እንዲጠቀም አድርጎታል ማለት ነው ስለዚህ ይሄንን የሚጮው ነገር ምን እንለዋለን unconditioned stimulus እንለዋለን ማለት ነው እዚህ ጋር ምን አለ when you smell a favorite food you immediately feel very hungry ልክ ደም እንዳልኳችሁ የሆነ ጥሩ ምግብ ሽታ ይመጣባችሁ ሰዓት የራብ ስሜት እንዲሰማችሁ የሚያደርግ ከሆነ ይሄ በተፈጥሮ የተፈጥሮ ምላሽ ነው ማለት ነው ስለዚህ ይሄ ይሄንን እንድናረግ ያስገደደን ደግሞ የምግቡ ሽታ ስለሆነ ይሄንን የምግቡን ሽታ ምን እንለዋለን unconditioned response እንላለን ማለት ነው unconditioned response የምንለው ደግሞ ምንድነው the unconditioned response is the unlearned response that occur naturally to the unconditioned stimuli በቀላሉ ምንድነው ለunconditioned stimulus የምንሰጠው response unconditioned response ይባላል ምንድነው ይሄን unconditioned response የምንለው ምንድነው ወይ ተመረን ወይ በትሬኒንግ ነገር በፕራክቲስ ነገር ያመጣነው ነገር አለ በተፈጥሮ በውስጣችን ያለ ነገር ነው ለሆነ ነገር አሁን ቀደም ህፃኑ ልጅ እንዳልኳችሁ የሆነ የማይወደው ነገር ሲኖር ምን በማድረግ ነው የሚገልጸው ምላሽ የሚሰጠው በማልቀስ ምላሽ ይሰጣል ያ ማልቀስ የተፈጥሮ ባህሪ ነው ስለዚህ ያንን ምላሽ unconditioned response ነው እንላለን ማለት ነው ልክ እዚህ ጋር አሁን ለመልካም ማዛ ያለው ምግብ የራብ ስሜት እንዲሰማን ስለዚህ ይሄ የራብ ስሜቱ ምንድነው ማለት ነው unconditioned response ነው ማለት ከኛ ቁጥጥር የሆነ ምላሽ ነው ስለዚህ ነው unconditioned response ያለው ሌላውን ደግሞ እንቀጥል እስቲ conditioned stimulus የምንለው conditioned stimulus የምንለው ደግሞ ምንድነው this is a neutral stimulus ኒውትራል የሆነ ስቲሙለስ ነው ኢኒሺያሊ ምን ፕሮዲዩስ አያደርግም unconditioned response አያደርግም መጀመሪያ ላይ ምንም አይነት unconditioned የሆነ response አያደርግም ነገር ግን after association with the unconditioned stimulus ከunconditioned stimulus ጋር ግንኙነት እንዳለው ካወቅን በኋላ ለዚህ ለኒውትራል ስቲሙለሱም ተመሳሳይ የሆነ ሪስፖንስ የምንሰጥ ከሆነ ይሄንን ኮንዲሽኔትድ ስቲሙለስ እንለዋለን ማለት ነው ለምሳሌ እዚህ ጋር መጀመሪያ ላይ እንደምታዩት እቺ አይጧ يهيس اللج عفراتهم نبرة لم دواتال من ما تراجعين بروس لم يحسب لا يتوه عيت إن بمعجزة من ما ينت من لا شيء ستن سلزي إشي عيت من دنات مالتنا نيوترال استيمولس نبرش مالتنا إنيشالي نجرجن كده من دنجر قاتشو زي ما جرش هلاقي منونج عيتوه كذينيا وكجواتو جار ግንኙነት እንዳላት ሲያቅ አይጧን ቅድም ላይጧ ምንም ያልመለሰው ልጅ አሁን አይጧን ሳይ ማልቀስ ይጀምራል ማለት ነው ስለዚህ እዚህ ጋም ማልቀስ ነው እዚህ ጋም ማልቀስ ነው ስለዚህ ተመሳሳይ ሪስፖንስ ፕሮዲዩስ እንዲያደርግን አስደረግነው ማለት ነው ስለዚህ እቺኛዋን አይጥ ምን እንላታለን አንኮንዲሽኔትድ ለምን ይቅርታ ኮንዲሽኔትድ ስቲሙለስ ናት ማለት ነው ኮንዲሽኔትድ ሪስፖንስ የምንለው ደግሞ ምንድነው ለconditionated stimulus የምንመልሰው ምላሽ ማለት ነው the conditionated response is the response to the previously neutral stimulus or which is the same as the unconditionated response to the unconditionated stimulus conditionated response ደግሞ የምንለው ምን አይነት ነው አሁን እዚህ ጋር አይጧ ይሄስ አለች አይፈራተም ብለናል ምንም አይነት ምላሽ አልነበረም ነገር ግን ከዚህ ከጨዋቱ ጋር ግንኙነት እንዳላት ሲያቅ ደግሞ እዚህ ጋር ለአይጧ ምን አይነት ምላሽ ሰጥቷል በማልቀስ ምላሽ ሰጥቷል ስለዚህ ለዚህ ለኒውትራል ስቲሙለሱ ምላሽ ሰጠ ማለት ነው ያ ማለት እቺ አይጧ አሁን እዚህ ጋር ምን ሆናለች ኮንዲሽኔትድ ስቲሙለስ ሆናለች ስለዚህ ለኮንዲሽኔትድ ስቲሙለስ የሚሰጠው ምላሽ ደግሞ ምን ይባላል ኮንዲሽኔትድ ሪስፖንስ ይባላል ማለት ነው ስለዚህ እነዚህ አራቱ various stimulus and response ይሄንን ይመስላሉ ማለት ነው አሁን ደግሞ የምናየው ምንድነው ፓቭሎቭ በውሾች ላይ ስለሰራው ስለ ክላሲካል ኮንዲሽኒንግ ቢሄቪየር ነው የምናየው ማለት ነው ፓቭሎቭ በመጀመሪያ ምን አረገ he feed the dog at regular interval to establish a routine ፓቭሎቭ የራሱን ውሻ የሚመገብበት ቋሚ የሆነ ሰዓት አለው As he feeds them, they salivated. Pavlov ወደ ውሻው ምግብ ይዞ በሚሄድበት ሰዓት ውሻው ላጭ በላጭ ሆነ ያ ማለት ለምግቡ ምን አይነት ምላሽ ሰጠ ማለት ነው የተፈጥሮ ምላሽ ሰጠ ማለት ነው ምን በማድረግ ላጭ በላጭ መሆን ይሄ የተፈጥሮ ምላሽ ነው This is a naturally የተፈጥሮ ምላሽ ከሆነ ደግሞ ምንድነው unconditioned response እንለዋለን ማለት ነው ይሄ unconditioned response ለማን የተሰጠ ነው ለunconditioned stimulus of food ስለዚህ የተፈጥሮ ምላሽ ከሆነ ያ ሪስፖንስ የተሰጠበት ነገር ምንድነው ምግብ ነው ስለዚህ ምግቡ ምንድነው አንኮንዲሽኔትድ ስቲሙለስ እንለዋለን ማለት ነው በቀደሙ በነገርኳችሁ ኮንሰፕት then as he feeds them he rang a bell ምንድነው ፓቭሎቭ ውሻውን ምግብ ይዞለት በሚሄድበት ሰዓት ደውል ይደውላል ደውል ያሰማል they continued to produce the same unconditioned response ምንድነው ደውሉንም ደውሎ ምግቡን ይዘው በሚሄድበት ሰዓት ይሄ ውሻ አሁንም ምን አይነት ሪስፖንስ ሰጠ አንኮንዲሽኔትድ ሪስፖንስ ወይ ደግሞ ላጭ ሳሊቬትድ የምንለው ላጭ በላጭ ሆነ ማለት ነው ከዛን after a period ከሆነ ጊዜ በኋላ the dog salivated when the bell was rang without food being presented እንግዲህ መጀመሪያ ላይ ፓቭሎቭ ምግቡን ብቻ ነው ይዞለት ሄደው ምግቡን ብቻ ይዞለት ሲሄድ ላጭ በላጭ ሆነ ከዛን ምግቡን ይዞለት ሳይሄድ ደግሞ ደውሉን ብቻ ደወለ አሁን ይሄ ውሻ ደውሉና ምግቡ ግንኙነት ይኖራቸው አይኖራቸው አያውቅም ከዛን ከሆነ ጊዜ በኋላ ግን ደውሉም ሲደወል ምግቡም አብሮ ይቀርብለት ጀመረ ስለዚህ ይሄ ውሻ ምን ያስባል ማለት ነው አሁን ደውሉና ምግቡ ግንኙነት እንዳላቸው ያስባል ማለት ነው ስለዚህ ከሆነ ጊዜ በኋላ ይሄ ነገር የተደጋገመ ከሄደ በኋላ ምግቡ ሳይመጣ ቀርቶ ደውሉ ብቻ እንኳን ሲደወል ቅድም ለምግቡ የሰጠው ምላሽ ይሄ ሳሊቬትድ የሆነው ደውል ሲደወል ብቻ ሳሊቬትድ መሆን ጀመረ ማለት ነው ይሄ ውሻ እንደዚህ አይነቱን አንኮንዲሽኔትድ ሪስፖንስ ነው ብሎ ሰየመው ፓቭሎቭ ማለት ነው እዚህ ጋር በስዕሉ ላይ እንደምታዩት በግልጽ አለ እስካሁን ያልኩትን ካልተረዳችሁ እንኳን በዚህ ስዕል ላይ የማስረዳችሁ ነገር ይዛችሁ አንኮንዲሽኔትድ ክላሲካል ኮንዲሽኒንግ ምን እንደሆነ መረዳት ትችላላችሁ ማለት ነው ምንድነው ፓቭሎቭ በመጀመሪያ ላይ ይሄ ውሻ እዚህ ጋር እንደምታዩት አለ ምግብ አለ እዚህ ጋር በመጀመሪያ ላይ ለዚህ ውሻ ምግብ ቀረበለት ምግብ በሚቀርብለት ሰዓት مناينت من لاش سته ساليفيتد هنا لاج بلاج هنا هي وشا ማለት ነው ስለዚህ ይሄ ደግሞ ይሄ ላጭ በላጭ ይመሆን ደግሞ እየተፈጠሩ ምላሽ ነው እንጂ በመማር ወይ በማዳበር የምናመጣው ምላሽ አይደለም ስለዚህ ይሄኛው እንደዚህ አይነት ምላሽ ከሆነ ደግሞ አንኮንዲሽኔትድ ሪስፖንስ እንለዋለን ብለናል ለማን የተሰጠ ምላሽ ለዚህ ለአንኮንዲሽኔትድ ስቲሙለስ ምግቡ ደግሞ አንኮንዲሽኔትድ ስቲሙለስ ይሆናል ማለት ነው ምክንያቱም ይሄ ስቲሙለስ ይሄንን ውሻ የተፈጠሩ ምላሽ እንዲሰጥ ስላስደረገው ማለት ነው ከዛን በቀጣይ ፓቭሎቭ ምን አረገ ምግቡን አስቀራና ምግብ በሚቀርብበት ሰዓት ምን ማረግ ጀመረ ደውል ብቻ መደወል ጀመረ አሁን ይሄ ውሻ ደውሉና ምግቡ ግንኙነት ይኖረው አይኖረው የሚያቀው ነገር የለም ስለዚህ ደውል ብቻ ሲሰማ ምንም አይነት ምላሽ አይሰጥም ማለት ነው ለዚህኛው ደውል ስለዚህ ይሄ ደውል ምንድነው ማለት ነው ኒውትራል ስቲሙለስ ነው ማለት ነው ምንም አይነት ሪስፖንስ አልሰጠም ውሻው ምንም ላጭ በላጭም አልሆነም ነገር ግን በሶስተኛው ቀን ላይ ምን አረገ ምግቡንም ደውሉንም አንድ ላይ ማቅረብ ጀመረ ልክ ምግቡ በሚቀርብበት ሰዓት ደውልም አብሮ መሰማት ጀመረ ስለዚህ ይሄ ውሻ ምን አረገ ሳሊቬትድ አደረገ ለምን ምግቡ አላ ልክ ቀደም ምግብ ሲቀርብለት ሳሊቬትድ አድርጓል እዚህ ጋር ምግቡ ስላለ ሳሊቬትድ አድርጓል ነገር ግን አሁን ምን አስቧል ደውልም ተደውሏል ምግብም አብሮ መጥቶለታል ስለዚህ ደውሉና ምግቡ ግንኙነት እንዳላቸው ባይምሮ ማሰብ ይጀምራል the next day እንግዲህ ከዚህ በፊት ምግቡ ሲቀርብለት ደውሉም አብሮ እንደሚቀርብ ያቃል the next day ምግቡ እንኳን ቀርቶ ደውሉ ብቻ በሚደወልበት ሰዓት ተመሳሳይ ምላሽ መስጠት ይጀምራል ማለት ነው ልክ ቀደም ምግብ በሚቀርብበት ሰዓት ሳሊቬት አደረገ አሁን ደግሞ ምን ማረግ ጀመረ ደውሉ በሚሰማበት ሰዓት ራሱ ሳሊቬት ማረግ ጀመረ ስለዚህ ይሄኛው ደውል ቀደም ኢኒሺያሊ ኒውትራል ስቲሙለስ ነበረ አሁን ግን ወደ ምን ተቀየረ ወደ ኮንዲሽኔትድ ስቲሙለስ ተቀየረ ማለት ነው ቀደም እዚህ ጋር ኖ ኮንዲሽኔትድ ሪስፖንስ የነበረው እዚህ ጋር ምን ሆነ ኮንዲሽኔትድ ሪስፖንስ ሆነ ማለት ነው ይሄንን ነው እንግዲህ ኢቫን ፓቭሎቭ በውሾች ላይ የሰራው ሪሰርች ይሄንን ይመስላል ማለት ነው እንግዲህ ስካውን ያልኳችሁ ካልገባችሁ ደግሞ በዩቲዩብ ኮሜንት ላይም እንዲሁም በቴሌግራም ቻናል ላይም ልትጠይቁን ትችላላችሁ ማለት ነው ሌላው የምናየው ደግሞ ስለ ኦፓረንት ኮንዲሽኒንግ ነው ይሄ ኦፓረንት ኮንዲሽኒንግም በጣም ቀላል የሆነ ቢሄቪየር ነው this is a training animal behavior by associating it with a consequence or reward or punishment ምንድነው ይሄ ኦፓረንት ኮንዲሽኒንግ የምንለው አኒማሎችን በማሰልጠን ቢሄቪየራቸው እንዲቀየር ማድረግ ማለት ነው ይሄንን በመናረግበት ሰዓት ደግሞ ባሪያቸው ወይ ደግሞ ትሬኒንግ በመናሰልጥንበት ሰዓት ከምን ጋር ይያያል ከኮንሲኩዌንስ ጋር ሽልማት በመስጠት ወይ ደግሞ በመቅጣት አኒማሎችን ማሰልጠን ማለት ነው አሁን ለምሳሌ በፌደራል ደረጃ አይታችሁ ከሆነ ምኖችን ይጠቀማሉ ውሾችን ይጠቀማሉ በወታደራዊ ቦታ ላይ ፈንጂ ያለበትን ቦታ አነፍንፈው ምናምን የሚያገኙ ውሾች አሉ እነዛ ውሾች ምን ተደርገው ነው ትሬኒንግ የተሰጣቸው ነው ሰልጥነው ነው የነበራቸውን ባህሪ እንዲያሻሽሉ በሽልማት በመስጠትም ይሁን በመቅጣት ለምምድ እየተሰጣቸው የነበራቸውን ባህሪ እንዲያሻሽሉ ይደረጋል ይሄንን አይነት ቢሄቪየር ምን እንላለን ኦፓረንት ኮንዲሽኒንግ እንላለን ሶ እንግዲህ በመናሰለጥንበት ሰዓት ምንድነው ትራያል ኤንድ ኢረር ነው ለምሳሌ አንድ ውሻ የሆነ ነገር እንዲያደርግልን ስንፈልግ ልክ እኛ የፈለግነውን ነገር ሲያደርግልን ምን እንሰጣዋለን ሽልማት እንሰጣዋለን ያ ሽልማት ምግብ ሊሆን ይችላል ስለዚህ ያ ውሻ ልክ እኛ የምንፈልገውን ነገር ሲያደርግ የሆነ ሽልማት እንሰጣው ይሄን ነገር እየደጋገምን በመንቀጥልበት ሰዓት ይሄ ውሻ ያን ነገር በተደጋጋሚ ማረግ ይጀምራል ማለት ነው ምክንያቱም ያን ነገር ማረግ ያ እኛ የምንፈልገውን ነገር ማረግ ሽልማት እንደሚያስገኝ ስለሚያቅ ያን ነገር ያረግልናል ወይ ደግሞ እኛ ማንፈልገውን ነገር እንዳያረግ ያንን ውሻ በመንቀጣበት ሰዓት ያን ነገር ማረግ ቅጣት እንደሚያስቀጣ ስለሚያቅ ያን ነገር አያረግም ማለት ነው ለምሳሌ አንድ ውሻ ቤታችሁ ውስጥ ወይ ግቢያችሁ ውስጥ ያለው ሻ ሊሆን ይችላል ቤት ውስጥ እየገባ በሚያስቸግራችሁ ሰዓት ልክ ቤት ውስጥ ሲገባ ተጠብቃችሁ ውሻውን ስትመቱት ምን አረጋችሁት ቀጣችሁት ማለት ነው እዛ ቤት ውስጥ መግባት እንደሚያስቀጣ ይሄ ውሻ ያስባል the next day ይሄ ውሻ እንደድሮው ደጋግሞ እዛ ቤት ውስጥ አይገባም ማለት ነው ይቀንሳል ማለት ነው እንደዚህ አይነት ቢሄቪየር ነው ኦፓረንት ኮንዲሽኒንግ የምንለው ማለት ነው ኦፓረንት ኮንዲሽኒንግ ካን ሞዲፋይ ሞር ኮምፕሌክስ ቮለንተሪ ቢሄቪየርስ ባይ ዘ አኒማል ኦር Personal learning to associate the behavior with specific consequence. Kohone consequence gar qadam endalquacho. Ye consequence maybe shilmat lihon ichilal, qtat lihon ichilal. Kezi gar ayayizen ya animal lihon ichilal, wey demo saw lihon ichilal, yeneberewun bahri indiyashashil. Yeminadergo kohone yenen operant conditioning no menelo. Lemsale and lij betmirtu gobez indihon. ጎበዝ እንዲሆን ሽልማት እየሰጠን የምናበረታታው ከሆነ ያ ልጅ እኛ ወደ መንፈልገው ባህሪ ነው የሚሄደው ማለት ነው ምክንያቱም ጎበዝ መሆን ሽልማት እንደሚያስገኝ ስለሚያውቅ ጎበዝ እየሆነ ይሄዳል ማለት ነው ልክ ደግሞ ሰነፍ መሆን ደግሞ ልክስ ሰነፍ መሆን እንደሚያስቀጣ ቅጣት እየቀጣችሁ ካሳያችሁት ምን ያረጋል ሰነፍ ላለመሆን ይጥራል ማለት ነው ያ ልጅ ምክንያቱም ሰነፍ መሆን ምን እንደሚያደርግ ስለሚያውቅ እንደሚያስቀጣ ስለሚያቀ በአኒማሎችም እንደዚህ ነው ቀደም እንደነገርኳችሁ ትሬኒንግ በመስጠት አሁን አሜሪካን ጎት ታለንት ላይ የሚቀርቡ እንትኖችን ታያላችሁ ውሾችን ድመቶችን እንዛውን በብዙ ትሬኒንግ የመጣ ባህሪ ነው ሶ አኒማሎችን ማሰልጠን እኛ ወደምንፈልገው ባህሪ እንዲሄዱ ማረግ ኦፓረንት ኮንዲሽኒንግ ብለን እንጠራዋለን ማለት ነው ሌላው ምንድነው the term operant conditioning was first used by B.F. Skinner a behaviorist a psychologist who carried out a great deal of pioneering research in this area በኦፓረንት ኮንዲሽኒንግ ላይ የመጀመሪያውን ሪሰርች የሰራው ሰውዬ ማን ይባላል B.F. Skinner ይባላል ማለት ነው ሪሰርቹ ምንድነው የሚለውን እናያለን Skinner identified three types of response that he called operant that can follow behavior ምንድነው ይሄ BF Skinner የምንለው ሶስት አይነት ምላሾችን አይደንቲፋይ አርጎልናል እነዚህ ሪስፖንሶችንም ምን ብሏቸዋል operant በማለት ጠርቷቸዋል ምንድነው እነዚህ ሪስፖንሶች ኒውትራል operant reinforcer እና punisher በማለት ገልጿቸዋል አሁን ምንድነው ኒውትራል operant የምንለው ሪስፖንስ from the environment that neither increase nor decrease the probability of behavior being repeated ምንድነው የሆነን behavior የማንፈልገውን behavior የሆነ እንስሳ እንዳይደጋግመው ወይ ደግሞ ያን ነገር እንዲቀንሰው የማናደርግ ከሆነ ያ ማለት ኒውትራል ከሆነ ያንን ኒውትራል ኦፓረንት እንለዋለን ነገር ግን reinforcer የምንለው A response from the environment that increase the probability of behavior being repeated. Reinforcer can be either positive or negative. This reinforcer positive and negative and different. Negar gin yazi reinforcer takamu mendno inna yamman falgaun bahari indiyasai. Weidemo indidagagim ma baratacha yesatan beirne kudar yan inna yamman falgaun negar lemaragno mitaro. ቀደም እንዳልኳችሁ አንድ ህፃን ልጅ ልክ የሆነ አሪፍ ውጤት ሲያመጣ ሽልማት የሚሰጡት ከሆነ ቀጣይ አመትም ጎበዝ ለመሆን ነው የሚሄደው ምክንያቱም ይሄ ሽልማት ወይ ደግሞ ይሄ ሽልማት የተሰጠነው ምንድነው ሬንፎርሰር ነው እንደማበረታቻ ሆኖታል ማለት ስለዚህ እኛ ወደምንፈልገው ባህሪ ነው ይሄ ልጅ የሚሄደው ጎበዝ ወደ መሆን ነው የሚያመራው ማለት ነው ይሄንን ሬንፎርሰር እንለዋለን ፓኒሸር ደግሞ ምንድነው ፓኒሸር እንደምታውቁት ቅጣት ማለት ነው response from the environment that decrease the likelihood of behavior being repeated የሆነ ለምሳሌ አንድ ልጅ ሲያጠፋ የምንገርፈው ከሆነ የምንቀጣው ከሆነ ያን ጥፋት ሁለተኛ ላለማጥፋት ወይ ደግሞ ላለመድገም ነው የሚሄደው ማለት ነው በፊት የሚያጠፋውን ነገር እየቀነሰ ዲክሪዝ እያደረገ ነው የሚመጣው ማለት ነው ይሄን ደግሞ ፓኒሸር ብለን እንጠራዋለን ለምሳሌ እንግዲህ ይሄ ስኪነር ቢኤፍ ስኪነር በዚህ በስኪነር ቦክስ ሰርቶ አይጥን ውስጥ ለማስቀመጥ ነው እቺ የዚችን አይጥ ባህሪ የማሻሻል ስራ በመስራት ይሄንን የኦፓረንት ኮንዲሽኒንግ የምንለውን ቢሄቪየር ለመጀመሪያ ጊዜ የተጠቀመው ማለት ነው ይቺን አይጥ ምንድነው ያደርገው እዚህ ጋር እንደምታዩት እሷ ተጭናበት ያለችው ሌበር አለ ልክ ሌበሩን በመትጫንበት ሰዓት ከዚህ ምን ታገኛለች ምግብ ታገኛለች እዚህ ጋር ልክ ይሄን ስትጫነው ምግብ እዚህ ጋር ይወርድላታል ሌሎች ደግሞ እዚህ ጋር እንደምታዩት ላይቶች አሉ አሁን እቺ አይጥ ምንድነው ልክ ሌበሩን ስትጫን ምግብ ካገኘች The next day mata ምን ታረጋለች ይሄንን ሌቨር ደግማ ትጫናዋለች ምክንያቱም ምን ያገኘች ነው ምግብ ያገኘች ነው ያ ምግብ ለአይጧ ምንድነው ማለት ነው ሬንፎርሰር ነው እንደማበረታቻ ያገለግላት ነው ማለት ነው በቃ እየመጣች ትነካዋለች ምግብ ታገኛለች ከዛን ቢኤፍ ስኪነር እንግዲህ የዚችን የአይጧን ባህሪ ያሻሻለ ነው ለማሻሻል ነው ሪሰርች እየሰራ ያለው ከዛም በኋላ እዚህ ጋር የምታያቸውን አረንጓዴና ቀይ ላይቶች አሉ አሁን እንደድሮ ሁሉ ጊዜ እየመጣች ይሄንን ሌቨሩን በመታጫንበት ሰዓት ምግብ አታገኝም ምግብ የምታገኘው አረንጓዴ በሚበራበት ሰዓት መታከተጫነችው ምግብ ታገኛለች ቀይ ከበራ ግን ቀይ የበራ ግን እቺ አይጥ መታ ብትጫነው ምንም ነገር አታገኝም ማለት ነው ምግብ አይወርድላትም ስለዚህ አይጧ ምን ተረዳች እየመጣች ቀይ በርቶ ቀይ መብራት ወይ ደግሞ ቀይ ላይቱ በርቶ መታ ስትጫነው ምግብ አይወርድም አረንጓዴ እየበራ ግን ሌበሩን ስትጫነው ምግብ ማግኘት ጀመረች ስለዚህ አሰበች ማለት ነው ይሄ ነገር ሲደጋገም እቺ አይጧ ባህሪዋን ታሻሽላለች በፊት በተደጋጋሚ ዝም ብላ በዘፈቀደ እየመጣች ያንን ሌቨር ስትነጋ ምግብ የምታገኘውን እንደማታገኝ ስትረዳ አሁን ላይ ምን አለች ቀይም ሲበራ ምግብ እንደማታገኝ ተረዳች አረንጓዴ ብቻ በሚበራበት ሰዓት ሌቨሩን ከተጫነች ምግብ እንደምታገኝ ተረዳች ማለት ነው ስለዚህ እንደከዚህ በፊቱ እየመጣች ቀይም ሲበራ አረንጓዴም ሲበራ መታ ሌቨሩን አትጫንም አረንጓዴ ብቻ ሲበራ መታ ያን ሌቨር ትጫናለች ምን ታገኛለች ምግቧን ታገኛለች ያ ምግብ አሁን ምንድነው ሬንፎርሰር ነው ማለት ነው አያችሁ አሁን እንትና ምን አረጋ ይሄ ስኪነር የአይጧን ባህሪ እያሻሻለ መጣ ማለት ነው ስለዚህ የእንስሳቶችንን ባህሪ በዚህ መልኩ የሆነ ማበረታቻ በመስጠት አሁን የምታያቸው በተለያዩ በውጭ ዓለም ላይ ለውድድር ለሆነ ሾው ለማሳየት የሚጠቀሙባቸው አኒማሎች ወይ እንስሳቶች በዚህ ኦፓረንት ኮንዲሽኒንግ በመንለው ባህሪ ትሬኒንግ አርገው ባህሪያቸውን ያሻሻሉ እንስሳቶች ናቸው ማለት ነው እንግዲህ ኦፓረንት ኮንዲሽኒንግ ይሄንን ይመስላል ማለት ነው ሌላው ዛሬ የምናየው ስለ ላተንት ለርኒንግ ይሆናል ማለት ነው ላተንት ማለት ሃይደን ማለት ነው የተደበቀ እንደማለት ነው ስለዚህ ላተንት ለርኒንግ ማለት የተደበቀ ዕውቀት ማለት ነው የተደበቀ ዕውቀት እንዴት ነው የሚከሰተው ምናምን የሚለው እናያለን ላተንት ለርኒንግ happens when the brain acquires knowledge at a certain time ምንድነው የሆነን ዕውቀት ይሄ ላተንት ለርኒንግ የተደበቀን ዕውቀት እንዴት ነው የምናገኘው ወይ እንዴት ነው የሚከሰተው የሆነን ዕውቀት ባጋጣሚ without reinforcement ያለምንም ማበረታቻ የሆነን ዕውቀት ጌን ስናረግ ይሄንን ጌን ያረግነውን ዕውቀት ግን ሁሉ ጊዜ የምንጠቀመው knowledge ሳይሆን ያን ያ ዕውቀት ያ ባጋጣሚ ጌን ያረግነው ዕውቀት በሚያስፈልግብን ሰዓት ያን ዕውቀት የምንጠቀም ከሆነ እንደዚህ አይነቱን ላተንት ለርኒንግ እንለዋለን ለምሳሌ አንድ ቀላል ኤግዛምፕል ልንገራችሁ ከሆነ ሰው ጋር ታክሲ ውስጥ ሊሆን ይችላል ወይ ባቡር ውስጥ ሊሆን ይችላል አብራችሁ ይሄዳችሁ ስልኩ ፍላይት ሞድ ላይ ሆኖበት ከፍላይት ሞድ ላይ እንዴት ሲያነሳ ወይ ደግሞ ከፍላይት ሞድ ላይ ኦፍ ሲያደርግ አያችሁት እንበል በአጋጣሚ አስባችሁበት ምናምን አይደለም ብቻ እንደዛ አድርጎ ሲያስተካክል አያችሁት ከዛን ከብዙ ጊዜ በኋላ የናንተ ስልክ ባጋጣሚ ፍላይት ሙድ ላይ ሳታቁ ብታረጉት ምን ታረጋላችሁ ማለት ነው ያኔ ታክሲ ውስጥ ወይ ባቡር ውስጥ ስትሄዱ የቀሰማችሁትን ዕውቀት عمتاچو من تارجالاچو ازي لاي اپلاي አርጋቹ ትጠቀሙታላችሁ እንደዚህ አይነት ዕውቀት ነው ላተንት ለርኒንግ የምንለው በአጋጣሚ ያገኘነውን ኖሌጅ ወይ ደግሞ ዕውቀት የሆነ ጊዜ ላይ ሲያስፈልገን ያንን ነገር መጠቀም ይሄንን ነው ላተንት ለርኒንግ የምንለው ሌላ አንድ ኤግዛምፕል ልጨምርላችሁ እዚህ ጋር one teacher drives another to school every day ሁለት አስተማሪዎች አሉ ከሁለቱ አስተማሪዎች አንዱ ነው ሁሌ እየነዳ መኪና መንዳት የሚችለው እየነዳ ሁሌ ወደ ትምህርት ቤት ይወስዳቸዋል then one day the driver የሆነ ጊዜ በአጋጣሚ ይሄ ሹፌር ምን አለ ታመመ the other teacher drive himself to school without getting lost አሁን ያ አጠገቡ ያለው ሹፌር ያ መኪና ነፍቶ ያቀም መኪና እንዴት እንደሚነዳ አያቀም ነበር ነገር ግን ያ የመጀመሪያ ሹፌሩ ሁሉ ጊዜ አብሮት እየነዳ በሚሄድበት ሰዓት እንዴት እንደሚነዳ ለካ አውቆታል ሳያስበው ማለት ነው ሳያስበው መኪና እንዴት እንደሚነዳ ባይምሮ ሴቭ አድርጎታል ነገር ግን ባይምሮ ሴቭ ቢያደርግም መኪናውን ነፍቶ ያቀም ይሄኛው ሹፌር እስኪታመም ድረስ ማለት ነው ሶ ልክ ያስተማሪ የጓደኛው በሚታመምበት ሰዓት ከዚህ በፊት ባጋጣሚ የቀሰመውን ዕውቀት ተጠቅሞ ያን መኪና እየነዳ ምንም አይነት አደጋ ሳይደርስ ትምህርት ቤት ድረስ ሄደ ማለት ነው እንደዚህ አይነት ዕውቀት ነው በቃ ድብቅ ዕውቀት ወይ ደግሞ ላተንት ለርኒንግ የምንለው ስለዚህ this is an example of latent learning I think የገባችሁ ይመስለኛል ሌላው ኢንሳይት ለርኒንግ የምንለው ነው ኢንሳይት ለርኒንግ ማለት ደግሞ ምንድነው finding a solution to a problem without experience or trial and error ለሆነ ችግር solution መፈለግ without ምን ያለምንም experience በሙከራና በtrial and error በመሞከር ለሆነ ችግር ምን ማድረግ መፍትሄ መስጠት እንደዚህ አይነት ባህሪ ኢንሳይት ለርኒንግ እንላለን ማለት ነው it involves mental trial and error ምንድነው ባይምሮአችን ያሰም እየሞካከረን እንቢሲል ሲያስተካከል እንደዚህ ያነን በመከራ በፕራክቲስ አይምሮአችንን በመጠቀም ፕራክቲስ በማድረግ ለሆነ ፕሮብሌም ሶሉሽን የምንሰጥ ከሆነ ይሄንን አይነት ባህሪ ኢንሳይት ለርኒንግ እንለዋለን ማለት ነው often the solution is learned suddenly ከዛን ልክ የሞከርን ያለን ባጋጣሚ ሶሉሽኑን እናገኘዋለን መልሱን እናገኘዋለን ማለት ነው such as when a person has been trying to solve a problem for a period of time and suddenly the solution appears almost out of nowhere and the eureka moment eureka ማለት I found it አገኘሁት እንደማለት ነው ለምሳሌ ጌም በመተጫወቱበት ሰዓት አንዱን ስቴፕ አልፋችሁ ቀጣዩ ስቴፕ እንዴት እንደሚታለፍ አታቁም ልክ አንደኛውን ስቴፕ አልፋችሁ ቀጣዩን ስቴፕ ስትሄዱ ከዚህ በፊት ያን ስቴፕ እንዴት እንደሚታለፍ አይታችሁ አታቁም ስለዚህ ዝም ብላችሁ ተሞክራላችሁ ጌሙ እንዴት እንደሚጫወት ስለምታቁ ዝም ብላችሁ ተሞክራላችሁ ከዛ ልክ የተለያየ መንገድ የሞከራችሁ እንትን በመጥሉበት ሰዓት የሆነ ጊዜ ላይ ሳታስቡት ያንን ስቴፕ ታልፉታላችሁ ማለት ነው ስለዚህ ያ ሞመንት ኢዮሪካ ሞመንት እንለዋለን አገኘሁት አለፍኩት እንደማለት ነው መልሱን አገኘሁት እንደማለት ማለት ነው ልክ የሆነ ነገር ምላሹን አታቆጥም ነገር ግን ዝም ብላችሁ የሞከራችሁ ለምሳሌ በቀላሉ ጥያቄ ወሰዱ ለምሳሌ አንድ ማቴማቲክስ ኩዌስችን መልሱን አታቁትም ነገር ግን ዝም ብላችሁ ትሞክራላችሁ ስትሞክሩ የሆነ ሰዓት ላይ ታገኙታላችሁ ያኔ ምን ታላላችሁ አገኘሁት ምናምን ትላላችሁ ያን ያቺ ሞመንት ናት ኢዮሪካ ሞመንት የምንላት ማለት ስለዚህ እንደዚህ አይነትን ዕውቀት ደግሞ ኢንሳይት ለርኒንግ እንለዋለን ለምሳሌ እዚህ ጋር እንደምታዩት much of the pioneering research on insight learning was carried out by Wolfgang Köhler working with chimpanzee ምንድነው ስለ ኢንሳይት ለርኒንግ ሲነሳ ይሄ ወልፍጋንግ ኮለርን ማስታወስ አለባችሁ ልትጠየቁ ትችላላችሁ ማለት ነው ምን አረገ ይሄ ሰውዬ እዚህ ጋር እንደምታዩት ይሄንን ሙዝ አንጠለጠለ موزون انتلطلوتال كسر دمو اندمتايوت انزين كارتونوچ اسقمطوتال كزان ازي ጋ ምን አለ ዝንጀሮ አለ አሁን ዝንጀሮ ሙዙን መብላት ይፈልጋል ነገር ግን እንዴት አርጎ ይብላው እዚ ጋ አይደርስበትማ ስለዚህ ይሄንን ሙዝ ለመብላት የተለያየ ሙከራዎችን ያረጋል ማለት ነው ከዛን ሲሞክር ያሰበ ሲሞክር የሆነ ሰዓት ላይ ምን መጣለት ካርቶኖቹን ባነባብር እዚ ሙዙ ላይ እንደሚደርስ ሐሳብ ይመጣለታል ማለት ሶ ካርቶኑን አነባብሮ ሙዙን ይደርስበታል ማለት ነው ስለዚህ አሁን ይሄንን አይነት ባህሪ ምን እንለዋለን ኢንሳይት ለርኒንግ ነው የምንለው ምክንያቱም ይሄ ዝንጀሮ ቀጥታ ይሄንን አድራድሮ አይደለም በጣም ብዙ ሙከራዎችን አድርጓል መጀመሪያ ሙዙ ላይ ለመድረስ ከዛ ሜንታል ትራያል ኤንድ ኤረር የምንለው እየተጠቀመ የሞከረ ምን ሲያረግ የሆነ ሰዓት ላይ ግን እንደዚህ አርጎ ሙዙ ላይ درسበት የሚፈልገው ነገር አገኘ ማለት ነው ሶ እንደዚህ አይነት knowledge ወይ ደግሞ ዕውቀት ምን እንላለን insight learning እንላለን ማለት ነው እንግዲህ የዛሬው ትምህርት ክፍለ ጊዜያችን ይሄንን ይመስል ነበር አብራችሁ የነበርኩት ታሜ ነኝ በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ አመሰግናለሁ